አድምጡ ይልናገር ጥቂት ማመልከቻ ስለ ረመዷኑ የመሰናበቻ ጌታችን ይመስገን ደረስን ለዒዱ ነገር ግን አዝነናል ጦሙ በመሄዱ መነሻ ያደረግነው የሐጂ መሐመድ አወል ሐምዛን መንዙማ ነው። ይኸውም አድምጡ ይልናገር ጥቂት ማመልከቻ ስለ ረመዳኑ የመሰናበቻ የሚሉትን መሐመድ አወል ረመዳን አንተኮ ጎዳን መሄድህ ረመዳን ሊሄድ ነው ጓዙን ሰላለፈ ረመዳን ተነሳ ጓዙን ተቀለለ የድንኳኑን አውታር ካስማውን ነቀለ ተወንጀሉ ሁሉ ሸሽጎን ሲኖር ረመዳን ሊሄድ ነው የቲም አድርጎን ባንጠመው እንኳን ሐቁን አድርሰን አንሸኘውም ወይ ምን ነው ተላቅሰን እያሉ ያንቆራቁራሉ። የረመዳን መሸኛ እንደምንድነው? ጾምስ ምንድነው? የሰላት ነገርስ? ስለ እንባም እንዲነግረን ኡስታዝ በድሩ ሁሴንን ጠይቀናል። አንድ ጥያቄ ልጠይቅሽ። በጣም ምትወጁ የቅርብ ዘመድ ለረጅም ጊዜ ካንቺ ርቆሽ የቆየ በእንግድነት አንቺ ጋር አርፎ የእንግድነት ቀኗ ደግሞ ውስን ሆና በዛች ጊዜ ውስጥ የሚሰማሽ ስሜት ምንድነው? ከዛስ እንግድነት ጊዜው ያለቀ መሰናበቻው ሲደርስ ያ የምትወጂው በጣም የምታከብሪው ቅርብ ዘመድሽ አሁንም ወደ ሩቅ አገር የሚሄድበት ጊዜ ሲቀርብ የሚሰማሽ ስሜት ምንድነው? ያ ማለት ነው ረመዳን ረመዷን ደጉቀን አይብ ሰታሪያችን እኛም በሱ ነበር አቢድ መምሰላችን ይኸው ማታ ማታ መስጅድ መሄዳችን ተራዊሕ ጀማዓ ዒሻ ሶላታችን ነግተን ሐይ ሆነን ለቆም በሽታችን በረመዷን መሄድን አዘና ቀልባችን። ረመዷን 11 ወር በብዙ የአላህ ባሪያዎች በጉጉት የሚጠበቅ ወር መንፈሳዊነት ልዩ ጣዕም አለው። ዛሬ በተለይ ቁስ በጣም በገነነበት ዘመን መንፈሳዊ የሆነ ዓለም ውስጥ የተወሰነች ጊዜ ማሳለፍ የውስጥ እርካታ ስክነት አለው። ያን ስክነት የምናጣጥምበት ነው ረመዳን። በጉጉት እንጠብቀውና ብዙ ጊዜ እኔ ላለው ረመዳን ገባ ከተባለ ወጣ ነው የሚባለው ላለው ከገባ አልቋል። በጣም አጭርም የሆነብሽ ጊዜ ነው። መንፈሳዊ ልዕልና ወደ አምላክ የመቃረብ ከዚች ምድር ስበት ራስን ማውጣትና ወደ ላይ ከፍ ማለትን ያክል ለሰው ልጅ የሚያስደስት ነገር የለም። ለዚህም ነው ለኛ ካደረግነው ይልቅ ለሌሎች ማድረግ የሚያስደስተን። ለኛ ከምን ለውለታ ለራሳችን ከምን አደርጋቸው ነገሮች ይልቅ ምናልባትም ለምን ዱባን ጠብለ ተቸገሩ ሰዎች መቆም የሚያስደስተንና መንፈሳዊነት ባህሪው ይህ ነው። ረመዳንም የአይነት ስሜት ነው ያለው። መጨረሻዎቹ አካባቢ የሚሰማን ስሜትም ከመንፈሳዊነት ለእናው ጋር የተያዘ ነው። የመጀመሪያዎቹ 10 20 ቀናት ከዛ በፊት የነበረንን ኃጢያት እያጸዳን ራሳችን እየገራን ቆይተን ለካስ ሶስተኛው 10 ላይ ስንገባ ውስጣችን መንፈሳዊነቱ ከፍ የሚልበት ስለሆነ የዛኑ ያክልም ያሳሳል። ስሜቱ በጣም ከባድ ነው። በጾም ያመር ነበር የሁሉም መደዱ ተወልውሎ ገብቶ ሁሉም በመንገዱ ማማሩ ስለምናው ኢማን ሲቱ ወንዱ ረመዳን ያንተኮ ጓዳን መሄድህ። አዎ በቃ ሁሉም ነገር ያምራል። ኢማን ማለት እምነት አማኝነት በጣም የሚንጸባረቅበት ነው። ብዙ ሰዎች ከረመዳን በፊት ሰላት የሚከብዳቸው ሰዎች እንኳን ረመዳን ላይ ከግዴታ ሰላት ውጪ 20 ስግደት አለ 20 ረካዓ የሚባል አለ ወይም 8 ረካዓ አለ ትርፍ የሆኑ ስግደቶችንም ቀጥ አርገው የሚሰግዱበት ነው።
ምናልባትም አሁን በኮሮና ሳቢያ መስጂዶች ተዘግተዋል። ድባቡን ቤታችን ውስጥ ለማምጣት ነው ጥረት ምናደርገው። ተሰብስበን መስጂድ ላይ ያን የመሰለ በጣም የሚያምር ጊዜ ማሳለፍ አልቻለም። ስለዚህ ልጆቻችን ጋር ቤተሰቦቻችን ጋር ቤታችን መስጂድ ውስጥ ይከናወኑ የነበሩ አምልኮት ተግባራትን ያከናውን ያንን ድባብ ለማምጣት እንሞክራለን። እና ሁሉም ቀን የሚሆንበት ቀደም እንዳልኩት ነው ምድራዊ ስበት በስቶ ቁሳዊነት ሲጫነን ልባችን ይመድረቅ ለመንፈሳዊነት ያለን ነገር የመሳሳት ነገር ይኖራል። ጾም በባህሪው ውስጥን የማጽዳት ባህሪ አለው። አካላችን ሲዳከም ምግብ ሲያጣ መንፈሳዊነታችን ከፍ የሚልበት ወደ አምላክ ይበልጥ የምንቀርብበት ነውና ወንዱም ሴቱም ትልቅ ትንሽ ልዩ የሆነ ስሜት ውስጥ የሚገባበት ከዛም አልፎ ደግሞ ከግለሰብም አልፎ እንደ ማህበረሰብ ከፍተኛ መረዳዳት ለሰዎች ማሰብ ቸርነት ከረመዳን በፊት የነበረ ቸርነት እጥፍ ድርብ የሚሆንበት በነቢይ መሐመድ ጊዜም ነቢዩ ሰለላሁ ዐለይሂ ወሰለም ከረመዳን በፊት ቸር ነበሩ። ታሪካቸው እንደተዘገበው ረመዳን ላይ የነበራቸው ቸርነት ፈጣን አውሎ ነፋስን ይመስል ነበር ተብሎ ተመዝግቧል። ፈጣን አውሎ ነፋስ ማለት ሲሰጡ በጣም በፍጥነት እጃቸው ላይ ያለን በሙሉ ለሰዎች በመስጠት ቸርነታቸው እጥፍ ድርብ የሚሆንበት እለት ነውና ረመዳን ልዩ ነው በሁሉም ነገሩ ማለት ነው። ኢራናዊው ሱፊ የሕግ አዋቂና ገጣሚ ጀላሉዲን መሐመድ ወልድ ወይም ሩሚ እንዳለው ግሩም ተበጀም ወደ አማርኛ የመለሰው የጾም ግጥሙ እንዲህ ይነበባል። አንዳች ድብቅ ጥፍጥና አለ ከባዶ ሆድ የሚነሳ እቅጩን ዋሽንትነን እኮ ባዶ ስንሆን ጥዑም ዜማ ከውስጣችን የሚነሳ ዋሽንቱ በመግብ ሲሞላ ድፍን ነው ዜማም አይወጣው የጾም እሳት ነው ነዲዱ አቃጥሎ ውስጥን የሚያጸዳው ያኔ ማራኪው ዜማ ከጾሙ እሳት ይተጋል በየሰዓት በየለቱ ያላህ ዜማ ይወለዳል የውስጥህን ቅዱስ አብራክ በመግብ መጠጥ ሲሞላ ሸይጣን ጉብ ይልበታል በነፍስህ ቅዱስ ማደሪያ ስለዚህ ጾም ነው መፍትሄው ይሄ የሱሌማን ቀለበት ይሄ አቻም ይሌለው የላይኛው በረከት ሩሚ እውነት ብሏል። በጣም ገልጾታል። የሚሆነውም ይሄው ነው። ውስጣችን ባዶ ሲሆን ልክ ዋሽንት ባዶ ሆኖ ዜማ እንደሚያወጣው እኛም መንፈሳዊነት ከአምላክ ጋር ያለን ግንኙነት የጠራ ይሆናልና አንድ የበኒ እስራኤል ወይም እስራኤል የጥንት ህዝቦች ውስጥ ወጣቶች ነበሩ። አምላኪ ወጣቶች ነበሩ። አምልኮት ላይ ራሳቸውን ዲቮት ያደረጉ እነኚህ ወጣቶች ሁሌ የሚሉት ነገር ነበር ይባላል። ጧት ይነሱና አዩሃናስ እናንተ ሰዎች ሆይ ላ ተአኩሉ كثيرًا ብዙ አትመገቡ فتشربوا كثيرا ብዙ እንድትጠጡ ያደርጋችኋል فتناموا كثيرا ብዙ ከበላችሁ ብዙ ከጠጣችሁ ደግሞ ብዙ ትተኛላችሁ ሰውነታችሁ ይደክማል መንፈሳዊነት ይርቃችኋል فتخسروا كثيرا በብዛት ትከስራላችሁ ጊዜያችሁ ይጠፋል ወደ አምላክ የምትቀርቡበትን እድል ታጣላችሁ ናይ ሩሚ እንዳለው ውስጣችን ያለው መንፈሳዊነት ሊያቆጠቁጥ እንደ ነዲድ እሳት ሊቀጣጠል የሚችለው ሆዳችን ባዶ ሲሆን ነው። ረመዳን ኤግዛክትሊ ይሄንን ነው የሚሰራው። በትክክል የሚሰራው ይሄንን ነው። የረመዳንን ክብር ትንሽ ልበልሽ። ረመዳንን እስልምና ምሁራን ልክ እንደ ያዕቆብ ወይም ያዕቆብ 12 ልጆች ነበሯቸውና
አስራ ሁለቱ ወራት እንደ ነብዩላህ ያዕቆብ 12 ልጆች ናቸው። ረመዳን ደግሞ እንደ ነብዩላህ ዩሱፍ ነው ይላሉ። ነብዩላህ ዩሱፍ ያዕቆብ ዘንድ በጣም ተወዳጅ ነበር። ከሌሎች ልጆቻቸው በተለየ በጣም ፍቅር ነበራቸው። በሱ መጥፋት በሱ ናፍቆት አይናቸው ጠፍቷል በለቅሶ ብዛት። إنما أشكو بثي وحزني إلى الله من نو ندي متالك سو من نو بتعمى بزهو حتى تكون حرضا نفسه اللي تتقفان ووي بيوسف ندي هنا توتوته انباه بزهت بلو ستايقو إنما أشكو بثي وحزني إلى الله يعني حزنين مكرين عبيت يملو لأ الله نو السوزن دنو مالك سو نبر يعني سنة በጣም ልዩ መሐባ ነበራቸው ልዩ ፍቅር ነበራቸው። ረመዳንም ለአላህ እንደዛ ነው ይላሉ። አላህ ዘንድ ያለው ውዴታ አላህ ዘንድ ያለው ክብር ለክ ነብዩላህ ዩሱፍ ነብዩላህ ያዕቆብ ዘንድ ያላቸው ክብር ነው። ወደ ሰባዊ ማንነታችን የሚመለሰን ወርስ ለሆነ ማለት ነው መንፈሳዊነታችንን ከፍ በማድረግ በነገራችን ላይ نبي محمد صلى الله عليه وسلم من استطاع منكم الباءة فليتزوج مستاقبتو مستون ما استدادر يميش لبت عقب يعني لو سو وطات لو وطاتو جسي مكرو يعقبا فإهنن يما يشلك هنا يسوم بلو على النبي صلى الله عليه وسلم يسوم فإنه وجاع السو غاشانو በስሜት እንዳይወድቅ በዝሙት እንዳይጠለፍ ጋሻ ሆኖ የሚመክትለት ጾሙ ነው ይጾም ብለዋል። ጾም ተገፋፍተን ምድራዊ በሆነ ጥሻ ውስጥ እንዳንገባ የሚከላከለን መንፈሳዊነታችንን ሁሌ እንድንጠብቅ የሚያግዘን እዚህ ነው። እስልምና ውስጥ ረመዳን ብቻ ሳይሆን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያለ ማቋረጥ ሰኞና ሐሙስ ሁሌም አመቱ ሙሉ ይጾሙ ነበር። ሰኞና ሐሙስ በቋሚነት ሁለት ቀን በሳምንት ይጾሙ ነበር። የጨረቃ አቆጣጥር ላይ ደግሞ 13 14 15 ጨረቃ ፉል ምትሆነበት ሙሉ ምትሆነበትን ሶስቱን ቀናትም በጾም ያሳልፉ ነበር። በወር 3 ተከታታይ ቀናት ይጾማሉ፣ በሳምንት ሁለት ቀን ይጾማሉ። ከረመዳን በፊት ያሉትን ወራት ደግሞ ይበልጥ መንፈሳዊነታቸውን ከፍ ለማድረግ አብዛኛውን ቀናት በጾም ያሳልፉ ነበር። ረጀብን ሻዕባንን ከሻዕባን በኋላ ነው ረመዳን ያለው። ሁለት ወራት አሁን ሙሉን የጾሙ ነው ስንል የሆነ ቀን አፍጥረው እናገኛቸዋለን ብለዋል ባለቤታቸው እናታችን አኢሻ ረዲየላሁ ዐንሃ። እና ጾም የነብዩ መሐመድ ዋነኛ ያምልኮት ክፍል ሆኖ ነው የኖረው። የሳቸውም ተከታዮች እንደዚሁ ከተከታዮቻቸው ወይም ደግሞ ከባልደረቦቻቸው ከሰሃቦቹ በኋላም የነበሩት ትልልቅ እስልምና ምሁራንና መሻይኾች ዑለማዎች በጾም ነው የሚታወቁት። አሁንም በሀገራችን ገጠሪቱ የሀገራችን ክፍል ያሉ ዛውያዎች ውስጥ ያሉ ትልልቅ መሻይኾች 2000 3000 ደረሳ ተማሪ የሚያስተምሩ ሰዎች አብዛኛው ጊዜያቸው በጾም ነው የሚያሳልፉት። ስለሚበላ ነገር የሚያስቡ ሰዎችም አይደሉም። ወደ ወሎ አካባቢ የሚነገርላቸው ትልልቅ መሻይኾች ውስጥ አንዱ ሼህ የሚያፈጥሩት የሚጾሙት በአንድ ሙዳ ጥሬ ባቄላ ወይም ንፍሮ ለሊት ሷን ይቀምሳሉ። የሚያፈጥሩትም በዛው ነው፣ ተማሪዎቻቸውም በዚህ ነው። ረመዳን በዚህ መልኩ ነው የሚያልፈው። ለምግብ ጊዜ ማጥፋት እንኳን አይፈልጉም። አብዛኛውን ጊዜያቸውን ከቁርአን ጋር ነው የሚያሳልፉት። ምክንያቱም ረመዳን ቁርአን የወረደበት ወር ነው። ትልቅ ክብሩም እዛ ጋር የተገናኘ ነው፣ ከቁርአን ጋር የተገናኘ ነውና አብዛኛውን ጊዜያቸውን ቁርአን በመቅራት ዒባዳ በማድረግ አላህን በማወደስ በተለያዩ መንዙማዎች በተለያዩ አይነት መንገዶች አላህን
በማስታወስና በማወደስ ነው የተላቀሱ የሚያሳልፉት። ረመዳን አጠቃላይ ለነሱ ከፍተኛ የመንፈሳዊነት ማማ ላይ የሚደርሱበት፣ ከዛ በፊት እንዲሁናቸው ረመዳን ደግሞ የተለየ እድሳት አግኝተው ለመጪዎቹ 11 ወራት አላማው የሚያስለሆነ ለዓለኩም ተተቁን ነው የሚለው ቁርአን። ጾምን ከእናንተ በፊት በነበሩት ህዝቦች ላይ እንደደነገግ ነው ከእናንተ በፊት በነበሩት እምነቶች ነቢያቶች በእነሱም ጊዜ ጾም ተደንግጓል፣ በእናንተም ላይ ተደንግጓል። አዲስ ነገር አይደለም ለእናንተ። ይህንን ያደረግነው ደግሞ ለዓለኩም ተተቁን፣ አላህን ፈሪ ትሆኑ ዘንድ፣ ወደ እሱ ይበልጥ ትቃረቡ ዘንድ ነው። አላማው ያ ነው ማለት ነው። እዚህ ያንን አላማ በዚህ 10 ወር ውስጥ የነበረን ባህሪ ልዝብ ያለ በጣም መንፈሳዊ የሆነ ባህሪ ለ11 ወር ስንቅ ሆኖ እንዲያገለግለን፣ በ11ም ወር ያንን ባህሪ እንድንጠብቅ፣ አይናችን እንደጠበቅ ነው፣ ጆሮአችን እንደጠበቅ፣ መጥፎ ነገር መናገር ራሳችን እንደከለከል፣ ከምግብ ከመሳሰሉ ነገሮች እንደቆጠብ፣ ይሄ ትሬኒንግ ነው በራሱ። ምግቡን ስንተው እየቻል መመገብ እንችላለን። በልተን አፋችንን ጠራርገን ተጣጥበን ብንወጣ ማንም አያቅም። ራሳችንን መደበቅ በምንችልበት ሁኔታ ግን ለመርሃችን ታማኝ ሆነን ያንን ነገር ለአላህ ብለን ትተን አላህ ያየኛል፣ አላህ ይሰማኛል፣ የማደርገውን ነገር እሱ ያውቃል ብለን ያንን መተው፣ ከዛም ውጭ በነበሩት ባሉት ወራት ያን ባህሪ ኤክሰርሳይዝ እንድናደርግ የሚያስችል የስልጠና ማዕከል ነው ማለት ነው ረመዳን። ኢብሊስ ታስሮ ሄደ ነፍስያን ጥሏት፣ እስቲዋት ንቃቷን ዒባዳ ጣፍጧት፣ ሽራሐይ ሁናን በሽታው ለቋት፣ ለይል ለመቀመጥ ቁርአን ለመቅራት፣ መስጅድ ለማሐደር ጀማዓ ሶላት፣ አሚን ብላ ገባች ምክር ለመስማት።